ሰላም የኢትዮ ኤዱኬሽን ቤተሰቦች እንዴት ናችሁ? ዛሬ ለፍሬሽማን ኮርስ ከተዘጋጀው ውስጥ ጂኦግራፊ ቻፕተር 5 የመጨረሻ ፓርታችን የሆነውን ፓርት 3 ክላይሜት ቼንጅ ኤንድ ግሎባል ዋርሚንግ ኬዝ ፎር ዘ ኮንሲኩዌንስ ኦፍ ሪዝን መካኒዝም የሚለውን የምናይ ይሆናል። ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረግ አትርሱ እንላለን። ክላይሜት ቼንጅ ሪፈርስ ቱ ዘ ቼንጅ ኢን ስቴት ክላይሜት ዛት ካን አይደንቲፋይድ ዩዚንግ ስታቲካል ቴስትስ ባይ ቼንጂንግ ኢን ሚንስ ኤንድ or the variability of property and precise of an extended period typically decade or longer እንግዲህ climate change ብለን የምንጠራው ነው የሚለን it's a change of a climate can be identified using statistical test በስታቲካል ቴስት ተጠንቶ የተደረሰበት ከ10 አመት እና ከዛ በላይ እርዝማኔ በፊት የነበረው የክላይሜት ቼንጅ ነው ክላይሜት ቼንጅ ብለን ልንጠራው የምንችለው ነው የሚለን ክላይሜት ቼንጅ ብለን ልንጠራው የምንችለው it refers to any change of climate over the time due to either natural variable or human activity እንግዲህ ይሄን ሪፈር ክላይሜት ቼንጅ ሪፈር የሚያደርግልን ክላይሜት ቼንጅ የሚፈጠር የሚችለው ዱቱ ባይ ናቹራል ኬዝ በተፈጥሯዊ በሆነ መንገድ ወይም በሰው ሰራሽ ሁማን አክቲቪቲ መንገድ የክላይሜት ቼንጅ ሊመጣ ይችላል ይለናል። ክላይሜት ቼንጅ ሊመጣ ይችላል ነው የሚለን the major of this reducing in famine ይላል the major of reducing in famine በድርቅ እንድንመታ ዋናው ምክንያት ነው የክላይሜት ቼንጅ the severe drought in 2015-2016 was exacerbated by strongest i.e. Nile that case of successive of harvest failure and widespread of livestock deaths in the some regions እንግዲህ በ2015 እና በ2016 የተነሳው የድርቅ ምክንያት ምንድነው ለብዙ የሰብል መድረቅና የእንስሳቶች መሞት ምክንያት ሆኗል። ይሄ ምንድነው አንዱ የክላይሜት ቼንጅ ዋና ማሳያ ነው የሚለን የክላይሜት ቼንጅ ዋና ማሳያ ነው የሚለን trend in the temperature of variability mean annual temperature has shown 0.2 degrees Celsius to 0.28 degrees Celsius rise per decade over the last 40 up to 50 years እንግዲህ ባለፉት 40-50 አመታት ውስጥ የአኑዋል ቴምፕሬቸሩ ከ2.5 ዲግሪ ሴልሺየስ እስከ 0.28 ዲግሪ ሴልሺየስ እንዲጨምር እንደጨመረ ተገልጿል ይላል። ባለፉት 40-50 አመታት ውስጥ rising the average temperature of up 1.3 degree Celsius have been approved between the 1960 up to 2006 እንግዲህ 1.6 ዲግሪ ሴልሺየስ ደግሞ የሚሆነው በ2000 ከ1960ዎቹ አንስቶ እስከ 2006 ባለው የ1.6 ዲግሪ ሴልሺየስ የሙቀት መጠን ለውጥ ታይቷል ነው የሚለን የሙቀት ለውጥ መጠን ታይቷል ነው የሚለን ኬዝ ፎር ዘ ክላይሜት ቼንጅ እንግዲህ ለክላይሜት ቼንጅ ኬዝ የሚሆኑ ዋና ምክንያት የሚሆኑ ምን ናቸው የሚለውን ስናይ አንደኛ እዚህ ጋር ናቹራል ኬዝ አለ ናቹራል ኬዝ ማለት የእርዝ ኦርቢት ቼንጅ የመሬት ኦርቢቷን ቼንጅ የማድረግ ኢነርጂ በጀት ከመሬት የሚለቀቀው ኢነርጂ እና ቮልካኒክ ኢራፕሽን እነዚህ የእሳተ ገሞራ ፍንዳታ የምንላቸው በነዛ የሙቀት መጠን ሊጨምር ይችላል። ይሄ ምንድነው ናቹራል ኬዝ ፎር ዘ ቼንጅ ኦፍ ክላይሜት ናቸው ማለት ነው። አንትሮፖሎጂክ ኬዛችን ደግሞ የምንላቸው ወይም እነዚህ ሂውማን ወይም ናቹራል እነዚህ ሂውማን ኬዝ የምንላቸው ናቸው ማለት ነው። አንትሮፖሎጂስት ኬዝ የምንላቸው the growing influence of human activity እንግዲህ አንትሮፖሎጂስት ኬዝ የሚነሳው በሰው ልጅ አክቲቪቲ የተነሳ on the environment bring increasing recurring and concern over the potential for global warming case by human effect እንግዲህ በሰው ልጅ ምክንያት ሊነሱ የሚችሉ የሙቀት መጠኖች በአለም ላይ ሊመጡ የሚችሉ የሙቀት መጠኖች እነዛ ምን ይባላሉ አንትሮፖሎጂክ ኬዝ እነዚህ አሁን በኢንዱስትሪ የሚለቀቁ ጋዞች እና የተለያዩ በኢንዱስትሪ ስራ አማካኝነት የመኪና ጭስ የድምጽ ብክለት ምናምን እነዚህ የሚመጡት ለሙቀት መጠኑ መጨመር ዋና ምክንያት ናቸው። እነዚህ ደግሞ ምንድናቸው ማለት ነው አንትሮፖሎጂስት ኬዝ ናቸው ማለት ነው። አንትሮፖሎጂክ ኬዝ ናቸው ማለት ነው። ትሬንድ ኢን ሬንፎል ቫሪያቢሊቲ እንግዲህ ይሄ የክላይሜት ቼንጅ ለሬንፎል ቫሪያቢሊቲ የዝናብ መጠን ከጊዜ ወደ ጊዜ እንዲለያይ ዋና ምክንያት ሆኗል ማለት ነው። perception has been remained fairly stable over the last
15 years when average over the country እንግዲህ ምንድነው በሀገሪቱ ፌርሊ ስቴብል ነበር ነው የሚለን ላለፉት 50 ዓመታት ውስጥ ፐርሲቭ የምናደርገው የሬንፎል መጠን ስቴብል ነበር ነው የሚለን ዘ ሬንፎል ቫሪያቢሊቲስ ኢንክሪዝ ኤንድ ፕሪዲክቲቢሊቲ ዲክሪዝ ኢን መኒ ፓርት ኦፍ ዘ ካንትሪ እንግዲህ አንዳንዴ ቫሪያቢሊቲው ኢንክሪዝ ያደርጋል አንዳንዴ ደግሞ ዲክሪዝ ያደርጋል ነው የሚለን አሁን በክላይሜት ቼንጅ ምክንያት የዝናብ መጠኑ እየተፈራረቀ መጥቷል ነው የሚለን አንዳንዴ ይጨምራል አንዳንዴ ይቀንሳል በፓርት ኦፍ ዘ ካንትሪ በሀገሪቱ ውስጥ ነው የሚለን ኢን ሰም ሪጅንስ ዘ ቶታል አቬሬጅ ሬንፎል ኢዝ ሾዊንግ ዲክላይን እንግዲህ በሰም ሪጅኖች ደግሞ ቶታል አቬሬጅ ሬንፎላቸውን ስናየው ምን አድርጓል ዲክላይን አድርጓል ቀንሷል በክላይሜት ቼንጅ የተነሳ ነው የሚለን ፎር ኢንስታንስ ዘ ፓርት ኦፍ ሳውዝ ዌስተርን ኤንድ ሳውዝ ኢስተርን ሪጅን የሬንፎል መጠናችን ምን አድርጓል ቀንሷል ነው የሚለን አኑዋል ቶታል ሬንፎል ዲክላይን አድርጓል ነው የሚለን ቼንጅ ኢን ቴምፕሬቸር ኤንድ ሬንፎል change in temperature and rainfall increasing frequently survivability of extreme events the major flood have been common occurrence leading to loss of life and property in number of part of the country እንግዲህ ወቅቱን ያልጠበቀ ዝናብ በክላይሜት ቼንጅ ምክንያት ስለሚዘንብ ብዙ ማህበረሰብ ለጎርፍ አደጋ እንዲጋለጡ ፕሮፐርቲያቸውንም እንዲያጡ ያላቸውንም ሀብት እንዲያጡ አድርጓቸዋል ነው የሚለን ዋርሚንግ has been exacerbated drought and desertification in the lower of the country expanding እንግዲህ desertification እንዲስፋፋ የክላይሜት ቼንጅ የሙቀት መጠን መጨመር ለድሮውት ለድርቅ እና desertification ደግሞ ለበረሃማነት እንዲስፋፋ በሀገሪቱ በዝቅተኛ ቦታዎች ከፍተኛ አስተዋጽኦ እያደረገ ይገኛል ነው የሚለን The industry activities that occur in modern civilization depend upon rising the atmospheric carbon dioxide level from 218 parts per million to 400 parts per million in the last 150 years እንግዲህ ምንድነው የሚለን ይሄ ዘ ኢንዱስትሪ አክቲቪቲ የኢንዱስትሪ አክቲቪቲዎች ለሲቪላይዜሽን በሚባል ለስልጣኔ በመባል እነዚህ የኢንዱስትሪ አክቲቪቲ የካርበን ልቀት መጠኑን ከ280 ፐር ሚሊዮን ወደ 400 ፐር ሚሊዮን አድርሰውታል ባለፉት 150 ዓመታት ውስጥ ነው የሚለን ይሄ ምንድነው ለሙቀት መጠን ካርቦን ዳይኦክሳይድ እየተለቀቀ ወደ አትሞስፌር ሙቀት መጠን እንዲጨምር ዋና አስተዋጽኦ አድርጓል ነው የሚለን human included greenhouse gas such as carbon dioxide methane and nitro oxide have caused for much observed increasing in the earth temperature over the past 15 years እንግዲህ ባለፉት 50 ዓመታት ውስጥ ለግሪን ሃውስ መሳሳት ዋና ምክንያቶች ምንድናቸው ነው የሚለን የካርቦን ዳይኦክሳይድ የሚቴን ኤንድ ናይትሮ ኦክሳይድ ጋዝ መለቀቃቸው ወደ አየሩ ላይ በመውጣታቸው እነዚህ ምንድነው አድርጓል ነው የሚለን የግሪን ሃውስ እንዲሳሳ አድርጎታል ነው የሚለን ግሪን ሃውስ ጋዝን እንዲሳሳ አድርጎታል ነው የሚለን ኮንሲኩዌንስ ኦፍ ክላይሜት እንግዲህ የክላይሜት ቼንጅ ማድረጉ ምን ኢምፓክት አምጥቷል ምን ኮንሲኩዌንስ አምጥቷል የሚለውን ዘንዳ የምናይ ይሆናል in many part of the world the climate change has already caused a loss of life damaging property and affecting livelihoods ምንድነው እንግዲህ ይሄ in many part of the world the climate change has already caused by loss of life እንግዲህ ህይወታቸውን ብዙ ሰዎች እንዲያጡ አድርጓል ዳሜጅ ኦፍ ፕሮፐርቲ ያላቸውን ፕሮፐርቲ ያላቸውን ሀብት እንዲያጡ አድርጓል አፌክት ኦፍ ላይፍ ሊቭሁድስ ህፃናትንም ደግሞ ጎርቷል ነው የሚለን ይሄ ክላይሜት ቼንጅ ማለት ነው ዘ ኢምፓክት ኦፍ ክላይሜት ቼንጅ ኢዝ ሃየር ኢን ሎ ኢንካም ካንትሪ እንግዲህ ሎ ኢንካም ካንትሪ የክላይሜት ቼንጁ ምንድነው ነው የሚለን ሃየር ኢፌክት አምጦባቸዋል በጣም ከፍተኛ የሆነ ኢፌክት አምጦባቸዋል ነው የሚለን ሲንስ ዘይ ሃቭ ሊሚትድ ካፓሲቲ ኦፍ ክሮፕ ዊዝን ቼንጅ ይላል እንግዲህ ሊሚትድ የሆነ ካፓሲቲ ነው ያላቸው የክሮፕ ማምረት
የሰብል ማምረት ሊሚትድ የሆነ ካፓሲቲ ስላላቸው ክላይሜት ቼንጅ ሲያደርግ ድርቅ ሲመታባቸው እነሱ እየተጎዱ ይሄዳሉ ማለት ነው። ምክንያቱም ቴክኖሎጂ ኢን ሚድል ኢን ሎው ኢንካም ካንትሪ ቴክኖሎጂ በጣም ስላልተስፋፋ ማለት ነው። ኢምፓክት ኦፍ ሂውማን ሄልዝ በሰዎች ጤና ላይ ጉዳት ያደርሳል። ኢምፓክት ኦፍ ዋተር ሪሶርስ በውሃዎች ላይ ጉዳት ያደርሳል። ኢምፓክት ኦፍ አግሪካልቸር በሰብሎች በአግሪካልቸር ቦታዎች ላይ ኢምፓክት ኦፍ ኢኮሲስተም በኢኮሲስተሙ ራሱ ምንድነው ኢምፓክት ያመጣል ማለት ነው። ይሄ የክላይሜት ቼንጅ ማለት ነው። የክላይሜት ቼንጅ ኢምፓክት ኦፍ ኦን ሂውማን ሄልዝ የክላይሜት ቼንጅ በሂውማን ሄልዝ ላይ የሚያመጣው ኢምፓክት ምንድነው የሚለውን ደግሞ ስናይ ዘንዳ ቼንጅ ካን ቢ ኬዝ ኦፍ ኢንክሪዚንግ ሄልዝ ሪሌትድ ሞርታሊቲ ኤንድ ሞርቢዲቲ ግሬት ፍሪኩዌንሲ ኤንድ ኢንፌክሽን ዲዚዝ ኤፒደሚክ ፎሎዊንግ ፍሉድስ ኤንድ ስትሮም ኤንድ ሳብስቲሺያል ሄልዝ ኢፌክት ዘ ፎሎዊንግ ፖፑሌሽን ዲስካርስፕመንት ኤንድ ኤክስትሪምሊ ዌዘር ኢቨንትስ ምንድነው እንግዲህ ይሄ በኢምፓክት ኦፍ ሂውማን ሄልዝ ላይ በሰዎች ጤና ላይ የሚያመጣው ችግር ምንድነው? በቀላሉ በበሽታዎች በኢንፌክት እንዲሆኑ እንዲጠቁ ያደርጋል። ወደ ሞት እንዲሞቱ ያደርጋል። ሰዎችን በበሽታዎች በቀላሉ እንዲጠቁ ያደርጋል ማለት ነው። ይሄ የክላይሜት ቼንጅ ኦልሶ ራይዚንግ ኢንሲደንት ማርቲያል እንግዲህ ማርቲያል ኢንሲደንት የሆነ ማርቲያል እንዲጨምር ያደርጋል ማለት ነው። የክላይሜት ቼንጅ በሰዎች ጤና ላይ የሚያመጣው ማለት ነው። ኢምፓክት ኦን ዋተር ሪሶርስ በዋተር ሪሶርሱ ላይስ ምን ኢምፓክት ያመጣል የሚለውን እናያለን እዚህ ጋር የክላይሜት ቼንጅ ማለት ነው። ክላይሜት ቼንጅ ሊዲንግ ቱ ሚልቲንግ ኦፍ ሳኖ ኤንድ ጋላካሪ ዛት ኢንክሪዚንግ ዘ ራይዝ ኦፍ ዘ ሲ ሌቭል ኢንክሪዚንግ ድሮውት ኤንድ ፍሉድስ ዲስቶርት ዊንድስ ፍሎ ፓተርን ኤንድ ዲክሪዚንግ ዋተር ቴብልስ ምንድነው እንግዲህ የሚለው የክላይሜት ቼንጅ የሙቀት መጠን መጨመሩ ለሳኖ እና ጋላካሪስ የሚባሉ ቦታዎች ላይ ያለውን የበረዶ ግግር እንዲቀልጥ ያደርገውና እነዚህ ሲ ሌቭሎች የባህሮች እንዲሞሉ አድርጎ እነዛ ባህሮች ደግሞ ምንድነው ሲሞሉ ወደ የብስ ቦታዎች ስለሚሄዱ የሰውን አኗኗር በዋተር ሪሶርሱ ላይ ክላይሜት ቼንጁን የሚያመጣው ኢፌክት ነው ማለት ነው። ዲስቶርት እነዚህ ዊንድ ፍሎዎችን ፓተርኖችንም ዲስቶርት ያደርጋል። ዲክሪዚንግ ዋተር ቴብል ዋተር የሆነውን ስቴብል የነበረውን ዋተር ዲክሪዚንግ ያደርገዋል ማለት ነው። ሞር ፍሪኩዌንትሊ ኤንድ ሎንገር ድሮውት ሪዲዩሲንግ አማውንት ኦፍ ራን ኦፍ ዘ ሪቨር ስትሪም ኤንድ ሌክስ ይላል። ምንድነው ሞር ፍሪኩዌንትሊ ሎንገር ድሮውትስ ሪዲዩስ ድርቆችን በምንድን ሪዲዩስ ማድረግ እንችላለን ነው የሚለን ራን ኦፍ ኢትስ ሪቨር ኤንድ ስትሪም ኦፍ ሌክስ እነዚህ ሪቨሮችን ስትሪሞችን ሌኮችን በመጠቀም ድሮቶችን ምንድነው ሪዲዩስድ ማድረግ ይቻላል ነው የሚል ሪዲዩስድ ማድረግ ይቻላል ነው የሚል። ኢምፓክት ኦን አግሪካልቸር በአግሪካልቸር ውስጥ ምን ኢምፓክት ያመጣል የክላይሜት ቼንጅ የሚለውን እናያለን እዚህ ጋር ክላይሜት ቼንጅ ኢዝ ዘ ቴምፕሬቸር ኤንድ ሬንፎል ፓተርን አስ ዌል አዝ ሲግኒፊካንትሊ አፌክቲንግ ዘ አግሪካልቸር ፕሮዳክሽን እንግዲህ ይሄ ክላይሜት ቼንጅ ለአግሪካልቸር ፕሮዳክሽናችን ከፍተኛ አስተዋጽኦ አለው። ምክንያቱም ክላይሜት ቼንጅ ካደረገ ወቅታዊ ዝናብ በወቅቱ ላናገኝ እንችላለን። ያንን ዝናብ ደግሞ ካላገኘን በወቅቱ ሰብላችንን ማምረት አንችልም ማለት ነው። ክላይሜት ቼንጅ ኢንክሪዚንግ ፊዚዮግራፊክ ስትረስ ኤንድ ፉደር ኳሊቲ ኤንድ አቬይላቢሊቲ ምንድነው ይሄ ክላይሜት ቼንጅ ፊዚዮግራፊካል ስትረስ ይፈጥራል። ወቅቱን ያልጠበቀ ዝናብ ይሆናል። በወቅቱ በምንጠብቅበት ወቅት ሰብል በምንዘራበት ወቅት ዝናብ ላናገኝ እንችላለን። ያን ስለሚፈጠር በኢምፓክት ኦፍ አግሪካልቸር ዘርፉ ይሄንን ፕሮዳክሽን ሲስተሙን አፌክት ያደርግብናል ማለት ነው። ኢምፓክት ኦን ኢኮሲስተም በኢኮሲስተም ውስጥ ምን ኢምፓክት አለው የሚለውን እናያለን። ቼንጂንግ ዘ ክላይሜት አፌክት ዘ ሰሴሽን ኦፍ ስፒሺስ ፖፑሌሽን ኤንድ ኮሚኒቲ አዳፕቴሽን እንግዲህ ይሄ ኢኮሲስተም ማለት ዘ ሰሴሽን ኦፍ ስፒሺስ የስፒሺሶች መጥፋት ፖፑሌሽን ኤንድ ኮሚኒቲ አዳፕቴሽኑ ከጊዜ ወደ ጊዜ እየተለዋወጠ መሄድ ይሄ ምንድነው ለኢኮሲስተሙ የክላይሜት ቼንጅ ያመጣው ነው ማለት ነው። ዘ ሬት ኦፍ ክላይሜት ዋርሚንግ ሜንሊ ኤክስተንድድ ፍሮም ሬት ኦፍ ሽፍቲንግ ኤ ሰርቴን range of species these species could be serious affecting or even dispersed because of they are unable to
ሪዚስት እንግዲህ ምንድነው የተለያዩ ስፒሺሶች ቦታቸውን ለቀው እንዲሄዱ ያንን የሙቀት መጠን በመቋቋም ስላልቻሉ የክላይሜት ቼንጁን መቋቋም ስላልቻሉ የነበሩበትን ቦታ ለቀው ሽፍት እንዲያደርጉ ወደ ተለያየ ቦታዎች ማይግሬት እንዲያደርጉ ቦታቸውን እንዲቀይሩ ዋና ምክንያት አድርጓል። ስለዚህ ይሄ በኢኮሲስተሙ ያሳደረው የክላይሜት ቼንጅ ተጽዕኖ ነው ማለት ነው። ክላይሜት ቼንጅ ተጽዕኖ ነው ማለት ነው። እሺ እዚህ ጋር ደግሞ ምን እናያለን? ሚቲጌሽን ኤንድ ዘር ስትራቴጂ። ሚቲጌሽን ማለት ምን ማለት ነው እና ስትራቴጂኮቹ ምንድን ናቸው የሚለውን እናያለን። ዘ ቴክኖሎጂካል ቼንጅ ኤንድ ሳብስቲቲዩሽን ዛት ሪዲዩሲንግ ሪሶርስ ኢንፑት ኤንድ ኢሚሽን ፐር ዩኒት አውትፑት ምንድነው እንግዲህ ቴክኖሎጂካል ቼንጅ ኤንድ ሳብስቲቲዩሽን ዛት ሪዲዩሲንግ ኦፍ ሪሶርስ ኢንፑትስ ዛት ኢሚሽን ኤንድ ፐር ዩኒት ኦፍ አውትፑት እንግዲህ ኢሚሽን የሚሆኑትን ፐር ዩኒት ኦፍ አውትፑት ምንድነው ሪዲዩስድ ማድረግ ነው ማለት ነው። ይሄ የሚቲጌሽን ስትራቴጂኩ ኦልዞ ሰቨራል ሶሳይቲ ኢን ኢኮኖሚክ ኤንድ ቴክኖሎጂካል ፖሊሲ ውድ ፕሮዲውስ ዘ ኢሚሽን ሪዳክሽን ዊዝን ሪስፔክት ቱ ዘ ክላይሜት ቼንጅ እንግዲህ ኢሚሽን ሪዳክሽን ማድረግ ነው የሙቀት መጠኑን ኢሚሽኑን ሪዳክት ማድረግ ነው። ኤንድ ክላይሜት ቼንጅ ሚቲጌሽን ሚንስ ኢምፕሊሜንቴሽን ኦፍ ፖሊሲ ሪዲዩሲንግ ግሪን ሃውስ ጋዝ ኢሚሽን ወይም ይሄ የግሪን ሃውስ ጋዝ ልቀት መቀነስ ነው የሚለን። ይሄ ሚቲጌሽን ማለት የግሪን ሃውስ ጋዝ ልቀትን መቀነስ ነው ማለት ነው የሚለን። ሚቲጌሽን ኢዝ ዲፋይንድ አስ ኤኒ አንትሮፖሎጂስት ኢንተርቬንሽን ዛት ካን ኢዘር ሪዲዩሲንግ ዘ ሶርስ ኦፍ ግሪን ሃውስ ጋዝ ኢሚሽን ኦር ኢናንስ ዜር ሲክነስ ሚንስ accumulation and storage of this gas in the ocean, in the forest and soil ምንድነው ሚቲጌሽን ማለት ኢትስ አንትሮፖሎጂካል ኢንተርቬንሽን ሆኖ የግሪን ሃውስ ጋዝ ልቀትን መቀነስ ነው። ወይም ያንን ኢናንስ ዜር ሲክነስ ወደ ውስጥ መቅበር ወይም ማስቀመጥ በጫካዎች ውስጥ ያን ግሪን ሃውስ ጋዝ እንዲቀመጥ ማድረግ በመሬት ውስጥ ተቀብሮ ወደ ሀዋዎች ውስጥ ወደ ውሃ ውስጥ መልቀቅ ወደ ኦሽኖች መልቀቅ ወደ አየር ላይ እንዳይለቀቅ ማድረግ ነው። ያንን ግሪን ሃውስ የሚቲጌሽን ዋና አላማውና ስትራቴጂው ማለት ነው። ሚቲጌሽን አሰስ ዘ ኔሽናል ሌቭል አናላይዚንግ ቫሪየስ ቴክኖሎጂካል ኤንድ ፕራክቲስ ዛት ሃቭ ካፓሲቲ ኦፍ ሚቲጌሽን ክላይሜት ቼንጅ እንግዲህ ሚቲጌሽን ክላይሜት ቼንጅ ላይ ምንድነው ካፓሲቲ እንዳለው ለውጥ እንደሚያመጣ የሚቲጌሽን ስራዎች ቢተገበሩ ማለት ነው። ሚቲጌሽን ሜጀር ዘ ፕራክቲካል ኤነርጂ ኤፊሸንስ እንግዲህ ይሄ ሚቲጌሽን ምን ይለካልናል? ፕራክቲካል ኤነርጂ ኤፊሸንሳችንን ይለካል። ኢንክሪዚንግ ዩዝ ኦፍ ሪኒዌብል ኢነርጂ ሰች አስ ሶላር እንግዲህ እነዚህ ታዳሽ ሀይሎች በመባል የሚጠሩትን እነዛን ደግሞ እንድንጠቀም ይረዳል ይሄ ሚቲጌሽን ማለት ነው። ይሄ ሶላር ሀይሎችን እንድንጠቀም እነዚህ ጋዝ የማይለቁትን ማለት ነው። ኤፊሸንት ሚንስ ትራንስፖርት ኢምፕሊሜንቴሽን ኤሌክትሪክ ፓብሊክ ትራንስፖርት ባይክል ሸልደር ካር ምንድነው እንግዲህ ይሄ ደግሞ አንዱ ደግሞ የሚያበረታታው የሚቲጌሽን እንዲሆን የሚያደርገው የኤሌክትሪክ ካር እንድንጠቀም በጋዝ መጠቀማችንን እንድንተው ትራንስፖርት ኢምፕሊሜንቴሽናችንን በኤሌክትሪክ ጋር የተያያዘ በኤሌክትሪክ የሚሰሩ መኪናዎችን ሳይክሎችን እንድንጠቀም ካሮችን መኪናዎችን እንድንጠቀም የሚያደርግ ነው። ይሄ ሚቲጌሽን የምንለው ማለት ነው። የሚቲጌሽን ስትራቴጂ ሌላ አዳፕቴሽን ኤንድ ኢትስ ስትራቴጂ እንዴት አድርገን ነው የክላይሜት ቼንጁን አዳፕት ማድረግ የምንችለው እና እነዛ ስትራቴጂዎች ምንድን ናቸው የሚለውን ሪፈር የሚያደርግልን ነው። ይሄ ደግሞ አዳፕቴሽን ሪፈርስ ቱ ኢንቲቲቬትስ ዘ ሜዠርስ ቱ ሪዲዩስ ዘ ቮልነራቢሊቲ ኦፍ ኔቸር ኤንድ ሁማን ሲስተም አጌንስት አክቹዋል ኦር ኤክስፔክትድ ክላይሜት ቼንጅ ኢፌክት ምንድነው? ይሄ ቮልነራቢሊቲውን ለመቀነስ ነው። ይሄ አዳፕቴሽን ኦፍ ሪፈርስ ቱ ኢንተንሲቭ ኤንድ ሜዠርመንት ሪዲዩሲንግ ቮልነራቢሊቲውን ሪዲዩስድ ለማድረግ ነው። ይሄ የምንጠቀምበት ማለት ነው። ቮልነራቢሊቲ ኔቸሩና ሂውማን ቮልነራብል እንዳይሆን እንዳይጎዳ የምንጠቀምበት ዘዴ ነው አዳፕቴሽን ማለት። ቫሪየስ ታይፕ ኦፍ አዳፕቴሽን ኢዝ ኤግዚስትድ ይላል። የተለያዩ ቫሪዬሽን ታይፕ ኦፍ አዳፕቴሽን ኤግዚስት አድርገዋል ይላል። ላይክ ዘ አንሸንት ሪሲቪንግ ፕራይቬት ፓብሊክ ኤንድ አውቶኖመስ ኤንድ ፕላንድ ይላል። ኤግዛምፕል ምን ሰጥቶናል ዘንዳ ስትራቴጂ ራይዚንግ ዘ ሪቨር ኦን ዘ ኮስታል ድሪንክስ
ለኮስታል ቦታዎች ድሪንግስ ምንድነው ሪቨሮችን መጠቀም ሳብስቲቱሽን ኦፍ ሞር ቴምፕሬቸር ሾክ ሬዚስታንስ ፕሌንስ ኤንድ ሰንሲቲቭ ዋንስ ምንድነው እነዚህ ፕሌንትስ መጠቀም ለቴምፕሬቸሩ ሾኩን ለመቀነስ እነዚህ ቬንቲሌተር ምናምን የምንላቸውን ነገሮች መጠቀም በዛ አዳፕት ማድረግ እንችላለን ነው የሚለን አዳፕት ማድረግ እንችላለን ነው የሚለን። ሴም ሜጀር አዳፕቴሽን ስትራቴጂስ እዚህ ደግሞ ሰም ሜጀር አዳፕቴሽን ስትራቴጂኮችን ደግሞ ጨምሮልናል። ቢልዲንግ ፍሉድ ዲፌንሶችን መገንባት ፕሌን ፎር ሂት ዌቭ እነዚህ የንፋስ የሙቀት ማቀዝቀዣዎችን መጠቀም ፎር ሃየር ቴምፕሬቸር በሆነበት ቦታ ማለት ነው። ኢንስቴሊንግ ዋተር ፕሪሚየም ፕሪቨንት ቱ ቤተር ዲል ኦፍ ፍሉድ ኤንድ ስትሩም ዋተርስ ኢምፕሩቭ ዋተር ሾርቴጅ ዩዚንግ ሰም ሜዠርመንት ኤክስፕሌን ባይ ሲቲ ኤንድ ታውን ምንድነው እነዚህ የውሃ እጥረቶችን ለማለት በክረምት ወቅት ውሃዎችን ገድቦ ማስቀመጥ እነዛን መጠቀም ላንድስኬፕ ሪስቶሬሽን ኤንድ ሪፎረስቴሽን መልሶ ማቋቋም እነዚህ የተራቆቱ ቦታዎችን ደን መትከል ዛፎችን መትከል በተራቆቱ ቦታዎች ላይ ዛፎችን መትከል እነዛን መጠቀም። ፍሌክሲብል ኤንድ ዳይቨርስ ካልቲቬሽን ፕሪፔርድ ፎር ናቹራል ምንድነው እነዚህ ፍሌክሲብል የሆኑ ዳይቨርስ ካልቲቬሽኖችን ፎር ናቹራል ሃርቨስት ሜትድ ምንድነው እንጠቀማለን ማለት ነው። አፈራርቆ መዝራት ምናምን የምንላቸውን ነገሮች መጠቀም ማለት ነው። እንግዲህ በቻፕተር 5 ፓርት 3 የነበረን የቻፕተር 5 ጂኦግራፊ እዚህ ላይ ያበቃል። ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ። እስከምንገናኝ ድረስ በቻፕተር 6 ቻው።